መርካቶ መርካቶ ቲዩብ። እዚህ ጋር የምታዩት ቃ ወተር ሴቨር ይባላል። ውሃ ከጎንም ከፊልፊትም ውሃ በእጅ መዳፍ ኢሜጅ ውሃ የሚከፍትና የሚዘጋ ውሃ ለም አው ሴንሰር አለው። አው እንደሱም በጎንም በታችም በጣም ለሀገራችን የውሃ ውድነት ጥሩ መፍትሄ ይሆናል ብለን ያመጣነው ነው። ሴንስ አድርጎ አይጠበቅም አው እነሱ በሙሉ ያስፈልጉትም ብቻ የሆነ ቦታ ሙቅም ይሆን ቀዝቃዛም ላይ ራሱ እንትን አይልም። ግን የሚወርዱት ውሃዎች ሴንስ መዝጊያና መክፈቻ ሳስፈልገው በሴንሰር ብቻ በጎንና በታች እጅ በመስጠት በሴንስ የሚከፍትና የሚዘጋ ማቴሪያል ነው። እንግዲህ ያው ከውሃ ከዛ አው ብቻን ነው የምትሸጠው። አው አው እዚህ ጋር አንገቱ ላይ ያለው ይወጣና ይሄ ይተካለታል። ሌላ ምንም ነገር አይደለም። የራሱ ዩኤስቢ ቻርጀር አለው። በየጊዜው ቻርጅ ይደረጋል። ቻርጀር ለብቻ አለው። ተነቅሎ ስለሚሄድ ይሄ በመዝጊያው ይዘጋና ተነቅሎ አንስቶ በቃ ቻርጅ ይደረጋል። በጣም ቀላል ነው። በሱ መጠቀም ይቻላል። ውሃ የሚባክንበት ቦታ ላይ ጥሩ የሆነ መፍትሄ ነው ብለን እንላለን። እነዚህ ጥሩ የሆኑ የውሃ ሚክሰሮች ናቸው ወይም የውሃ ማፍሰሻዎች ናቸው። እነዚህ የምታያቸው ይሄ ሌሎችም አይነት በሴንሰር የሚሰሩ የውሃ መክፈቻዎች ናቸው። ምንም የእጅ ዲሴብልድ ለሆኑ ላብራቶሪ ላይ ለሚሰሩ ለተለያዩ እጅ መክፈትና መዝጋት ላይ በጣም የሚያቆሽሽ ማቴሪያል ያለበት እንትን እነዚህም ቢደረግ ጋራጆች አካባቢ ምናም ሴፍ ይሆናል። በጣም ንጽህና ይኖረዋልና እነዚህ በሴንሰር የሚሰሩ ናቸው። በባትሪ የሚሰራሉ። ዲሲም ኤሲም ናቸው። በባትሪም በኤሌክትሪክም የሚሰሩ ናቸው። መንገድም ላይ የተለያዩ አይነት ሌሎች ይኖሩናል። ከዚህም እንጨምርባቸዋለን። እነዚህ እኛ ጋር የሚላቀቁ አይደሉም። የረጅም ጊዜ እቃዎቻችን ስለሆኑ አብረውን የሚቆዩ ናቸው። ሴንሰር የሆነ ሚክሰርም ምንም ሲፈልግ ሰው እዚህ መጣለ። እቺም ሴንሰር የሆነች በባትሪ የምትሰራ የሳሙና የውሃ የፈሳሽ ሳሙና መያዣ ናቸው። እዚህም አሉ። የቦዲና የምናም ሎሽን የቦዲና የሄር ሎሽኖች ማስቀመጫ አለ። እዚህም የፈሳሽ ሳሙና አለ። ይሄኛውም የፈሳሽ ሳሙና አለ። የተለያዩ አይነት የፈሳሽ ሳሙናዎች ይኖራሉ። መንገድም ላይ የሚኖሩ ነገሮች አሉ። እጅ እነዚህ የእጅ ማድረቂያዎች ናቸው። በጣም ኳሊቲ የሆኑ የእጅ ማድረጊያዎች ናቸው። እነዚህ አንዳንድ ምግብ ቤቶች በፎጣ ምናም ከሚያስቀምጡ ጥሩ ጥሩ ኳሊቲ ምግብ ቤቶች አዲስ አበባ ላይ እየተከፈቱ ነው። እነዛ እንትኖች እነዚህን ነገሮች ቢጠቀሙ ለሃይጂኒክ እንትኑ በጣም ጥሩ ነው ብለን እንላለን። ለከስተመርም ዋጋቸውም ያን ያህል ብዙ ስላልሆነ ለከስተመር ሰርቪስም አድርጋችሁ ተደርጎ ቢወሰዱ የእጅ ማድረቂያዎች ናቸው። በኤሌክትሪክ ነው የሚሰሩት። ኤሌክትሪክ ለቀጥታ ይገናኙና እጅ የሚያደርቁ ናቸው። ያው ብዙ አየር መንገዶች ምናምን ወጭ አይሮፕላን ውስጥ የለመድ ነው እጅ ማድረቂያ አይነት ነው። መርካቶ መርካቶ ቲዩብ። እነዚህ ካቢኔቶች ናቸው። ካቢኔቶች ናቸው። እዚህ ጋር የሚታዩት ሚክሰር ነው። በጣም ኳሊቲ ሚክሰሮች ናቸው። ሚክሰሮቹ በራሳችን ሌላ ጋር የማይገኙ ራሳችን በኦርደር የምናደርጋቸውና ጥሩ ኳሊቲ ሚክሰሮች ናቸው ብለን እንላለን። እነዚህ አውትዶርም መሆን ይችላሉ፣ ኢንዶርም ውሃ ሬዚስት ማድረግ የሚችሉ ሶሊድ፣ ስቴንለስ ስቲል እና ፒቪሲ በሚባሉ ብቻ ነው የምናመጣው። ኤችዲኤፍ እና ኤምዲኤፎች አሁን እኛ የምናዛቸው ነገሮች አይደሉም። አሁን ኦልሞስት እንትን ብለናል። ብዙ ሰው ማቴሪያሉ እየተበላሸብኝ ነው፣ ውሃ ሲፈስበት እየበሰበሰ እየወደቀ ነው ስላለ አሁን ወደ ፒቪሲ ሶሊድ የሆነ ውድ ወተር ፕሩፍ የሆኑና ስቴንለስ ስቲሎች እና አልሙኒየሞች ወደ አራቱ ማቴሪያል ቀይረናል። ያው በጣም ብዙ የተለያዩ አይነት ናቸው ያሉት፣ ኳሊቲዎች ናቸው። ማቴሪያሉ ከላይ ያለው ይሄ ድንጋይ ነው። ይሄ ድንጋይ ነው፣ ስቶን ነው። እነዚህ ናቸው ከላይ ያሉት ቦዲዎቹ። ይሄኛው በሙሉ እንትን ነው። ይሄ ስቴንለስ ስቲል ነው። ይሄኛው ጎኑም ምኑም ምኑም ስቴንለስ ስቲል ነው። እቃ መደርደሪያ ይኖረዋል፣ የተለያየ እቃ። እንደገና ካቢኔትድ ነው፣ በሲንግልም አለ። እንደገና ደግሞ አሁን የታዘዙ በጉም ማጥፊያ ያላቸው እቃዎቻቸው ሲምፕል የሆኑ መስታወታቸው ካቢኔትድ ያልሆኑም ከስር ካቢኔት ስላለ እቃ ላይ የማይፈልግም ካቢኔትድ ያልሆኑ እንደዚህ ሲምፕል እዚህ ጋር ወደዚህ ስትመጣ
እንደዚህ ሲምፕል የሆኑ መስታወቶችም ያሏቸው አሉ፣ መብራቶችም ያሏቸው አሉ። ያው እቃ ብዙ አይነት ነው፣ ሁሉም ዲስፕሌይ ማድረግም በጣም ስለሚያስቸግር ማለት ነው። እነዚህ በሙሉ ካቢኔት መስታወቶች ላይ መብራት የሚበራ አለ፣ ኤልኢዲ ላይቶች ያሉት አለ፣ የጉምም የምናምን አለ፣ በታች የሚበሩና የሚጠፉ አሉ፣ ሌሎችም ኦርደሮች የሚገቡ ስላሉ ማለት ነው። ይሄ ሶሊድ ነው፣ እንጨት ነው። ይሄ ሶሊድ ነው ሙሉ አይደለም። ምንድነው ይሄ እሽግ እንጨት የሚባል ኤምዲኤፍ እና ኤችዲኤፍ ምናምን አናመጣም። እነዚህ እሽግ እንጨቶች ናቸው፣ ኤምዲኤፍ አይደሉም። እዚህ ጋር አንድ አይነት ነው፣ ሁለቱ አንድ አይነት ነው። ያው የፎርም ነው የዲዛይን ልዩነት ምናምን እንጂ ሁለቱም አንድ አይነት ናቸው፣ እንጨቶች ናቸው። ሶሊድ እንጨቶች ናቸው። እነዚህኞቹ እናንተ ጋር ያሉት እቃዎች ዲዛይናቸው አሁን እንዳያየናቸው እንዳሉት አይነት ነው። ግን አንድ ሰው ኢንተርኔት ላይ አይቶ ወይ የሆነ ሆቴል ላይ ሲገባ አይቶት ፎቶን ወደ እናንተ ቢልክላችሁ እነዛን እቃ በኦርደር ማምጣት ትችላላችሁ ወይስ? እንችላለን። ግን እንዳልኩ ያው አሁን አገራችንም ካለ ነባራዊ ሁኔታ የከረንሲ ፕሮብሌምም ትእዛዝ ቶሎ የመምጣት ሁኔታ ያው ፍቃድ ስናገኝ ነው ማምጣት የምንችለው ከባንክ ፐርሚት ስናገኝ ያንን ካገኘንና ቶሎ እንትን የሚል ከሆነ ቶሎ አስመርተን ማምጣት እንችላለን። ብዙ ፋብሪካዎች ከኛ ጋር አብረው ስለሚሰሩ ማለት ነው። ሲንግል ቦል ነው እዚህ አካባቢ እቃ ማስቀመጫ ያለው አለ። እዚህ ጋር ኦልሞስት እቃ ማስቀመጫ ሼልፎች አሉት፣ መስታወቱ ካቢኔቶች አሉት። ፊት ለፊትም በየጊዜው መስታወት እንዳይከፈት ራሱን የሆነ ዝም ብሎ ኦፕን የሆነ ካቢኔትም አለው። እንደገና ኤልኢዲ ያለው ይሄ እንደውም ሴንሰር ነው። ከኤሌክትሪክ ጋር እዚኛው ሱቅ ስላልተገናኘ ነው እንጂ እዚህ ጋር ያለው እንትኑ በሙሉ እቺ እንደዚህ በሴንሰር ስታልፍ መብራት የምትበራ ነች። ስትሄድ ደግሞ የምትጠፋ ሴንሰር ያለው መብራት ያለው አለ። ማቴሪያሉ ይሄ አሁን ሶሊድ ውድ ነው። ሶሊድ ውድ ነው ይሄ ነው እና ከላይ ያለው ደግሞ እንትን ነው ድንጋይ ነው። ድንጋይ ማቴሪያል ይሄ እዛ ጋር ያያችኋቸው በግድግዳ ላይ የሚታሰሩ እግር ያላቸው ሲምፕል የሆኑ ለትንሽ ቤቶች የሚሆኑ ሳይሆን ናቸው። እነዚህ ደግሞ ትንሽ ስፔስ አለን ለሚሉ እነዚህ አሁን 1 ሜትር የሆኑ እንትኖች ናቸው። ባለ 1 ሜትሮቹ በጣም ብዙ አይነት ለወደፊቱ ኦርደር ላይ ያለና የሚገቡ አሉ። ይሄኛው ፕሮዲውስ ተደርጎ እስኪሰራጭ ድረስ ባለው የዛሬ 2 ወር 3 ወር አካባቢ ቢመጣ የተለያየ አይነት 1 ሜትር ሜትር ከ20 ደብል በውል የሆኑ ደብል የውሃ ማፍሰሻ ያላቸው እቃዎች ይገኛሉ ብለን እናምናለን። ኦርደር ላይ ስለሆነ አሁን ያው እቃዎቹ አልቀውብን አሁን ሪኦርደር ላይ ስለሆነን ብዙ አይነቶቹ ይኖራሉ ብለን እናምናለን። እነዚህ 1 ሜትር ነው፣ ይሄም 1 ሜትር ነው። ትንሽ ቤት አለኝ ቦታ ስፔስ አለኝ ለሚል እነዚህን ማድረግ ይችላል። ሜቢ ስፔሱም ከዚህም በላይ 2 ሜትር ስፔስ አለኝ ምን ላድርግ ካለ በጣም ቀላል ነው። ይሄን 2 ወስዶ መግጠም ይችላል። በእንደዚህ አይነት ራሱን እንግዲህ አጀስት ማድረግ ይችላል። ለወደፊቱ 1.60 ሜትር ከ40 ኦርደር ላይ ስላሉን እነሱ ላይ እንዳመጣጣቸው ሲጎበኙን ያዩታል ብለን እንላለን። አሁን ያው እዚህ ቀረጻው ላይ እቃዎቹ ስላልተገኙ ነው እንጂ ይኖራሉ ብለን እናምናለን። ማቴሪያል እነዚህ ይሄኛው ሶሊድ ውድ ነው፣ በጣም ጥሩ የሆነ ሶሊድ ውድ ነው። እሱ ጋር እቃ ማስቀመጫ እንትኖች አሉት። ይሄኛው ፊክስድ ነው፣ በዚህኛው በኩል ይከፈታል። ሶሊድ ውድ ነው። ከላይ ያለው ያው ሸክላ ነው። ይሄኛው አዲስ የሆነ ማቴሪያል ነው እንዳለ። ይሄ በውሉ ትንሽ አዲስ ዲዛይን ነው። ከስር ያለው ሶሊድ እንጨት ነው። ያው እግር አለው ቻቸው ለሆኑት አሁን ይሄ 80 ካቢኔት አለ። እዚህ ጋር 70 አለ፣ 60 አለ፣ ይሄ 70 አለ፣ እዚህ ጋር ደግሞ ይሄ 90 አለ። ስለዚህ ሰው እኛ በቤቱ ጥበት ልክ ወል ማውንትድ ሲሆን ወል ማውንትድ በሚፈልገው እንደገና ደግሞ እግር ይኖረው ብሎ ለሚያስብ ደግሞ እግር ባላቸው እንደ አስፈላጊነቱ ወል ማውንትዶቹ በጣም ጥሩ በሆኑ ፊሸሮችና ስክሩዎች የሚታሰር ነው። ጠንካራ ነው። ሁሉም ሴፍቲ አለው። ሁላቸውም እንዳልኩ ማቴሪያሎቹ ፒቪሲ፣ ስቴንለስ ስቲል፣ አሉሚኒየም እና ሶሊድ ናቸው። እኛ ጋር ፕላይውድ የሚባለው ሶሊድ ስንል እንደው ሶሊድ ስንል በአሁን ሰዓት ላይ ሶሊዶቹ ያው ፕላይውድ ናቸው። ጠንካራ ነው። ብዙ ሌየሮች ያሉት ማቴሪያል ነው። በእነሱ ናቸው። ፕላይውድ እንጨት ነው። በቃ ርብራብ የሆነ እንጨቶች ሶሊድ ውድ ሆኖ ቀጫጭኖቹ አንድ ላይ እንትን ተብሎ የሚሰሩ ናቸው። እንደው ትክክል ለመናገር ነው ሁሌ ሶሊዱ እነዚህ ማቴሪያሎቹ ማለት ነው። መርካቶ መርካቶ ቲዩብ መርካቶ መርካቶ ቲዩብ
መርካቶ መርካቶ